ተማሪዎች እንዴት ናችሁ? አሁን ደግሞ ምሳሌ ይዤላችሁ ነው የመጣሁት። ይሄን ጥያቄ በመስራት ሚን፣ ሚዲያን እና ሞድን ትንሽ ነው ለማመዳለን። ያው የሚለን ቀጥተኛ ጥያቄ ነው ይሄ የሚለን find the mean, median and mode of the following set of numbers ይለናል። ማለትም mean, median እና modeን ፈልጉ ነው የሚለን። አራት ነጥብ ላርግበት። እሺ፣ የተሰጡን ቁጥሮች እነዚህ ናቸው እና ያው ይሄ ምን እንደሆነ እኔ ዴታ ምን እንደሆነ አልተነገረንም። የሰዎች እድሜ ሊሆን ይችላል፣ የገንዘብ መጠን ሊሆን ይችላል፣ የክብደት መጠን ሊሆን ይችላል፣ አናውቅም። ግን ሚንን፣ ሚዲያን እና ሞድን አገኘ ነው የተባለው እና ሚን ስንባል ያው አርትሜቲክ ሚን እንደማለት ነው። አንዳንዴ አቨሬጅ፣ አማካይ የሚባለው ነው በተለምዶ ማለት ነው። እና በፊት እንደተነጋገር ነው እሱን ለማግኘት ሚንን ለማግኘት ምንድን ነው የምናደርገው? ሚን እዚህ ጋር ልጻፈው። ሚንን ለማግኘት መጀመሪያ ሁሉንም እንደምርና በቁጥራቸው ልክ እናካፍላቸዋለን ማለት ነው። ስለዚህ በመጀመሪያ እነዚህን እንደምር። ምንድነው የምናደርገው? 23 ሲደመር 29 ሲደመር 20 ሲደመር 32 ሲደመር 23 ሲደመር 21 ሲደመር 33 ሲደመር 25 ከዛ እነዚህ ሁላ ተደምረው የድምራቸው በምን ይካፈላል? በስንት ናቸው? 1 2 3 4 5 6 7 8 በ8 ይካፈላል። እንግዲህ ይሄንን ከዚህ በፊት ደምሬው ስለነበረ ነግራችኋለሁ። እናንተ ቀስ ብላችሁ ልትደምሩ ትችላላችሁ ወይም ካልኩሌተር ካላችሁ ልትጠቀሙ ትችላላችሁ። እነዚህ ተደምረው 206 ይመጣሉ። ስለዚህ 206 ሲካፈል ለ8 እናደርጋለን። 206 ሲካፈል ለ8 ይሄ አሁንም ቅድም አካፍየው ስለነበረ ዝም ብዬ መልሱን ነግራችኋለሁ። 206 ሲካፈል ለ8 25.75 ነው ማለት ነው። እና ያው ሚኑ ይሄ ነው ማለት ነው 25.75። እና በፊት እንዳልነው ያው ወደ መሃል የሚወስድ ጸባይ ያለው ማለት ነው። በጣም ትልቅም አይደለም፣ በጣም ትንሽም አይደለም ማለት ነው። ስለዚህ ሚኑ በእንደዚህ ሁኔታ ተገኘ ማለት ነው። ሌላ ወደ መሃል የሚወስደን የስታቲስቲክ አካል ሚን ነው፣ ማለት ሚዲያን ነው። ሚንን ቀደም ሰራን። ምን እያልኩ ነው? ሚዲያን ነው አይደለ? ሌላው ሚዲያን ይባላል። እዚህ ጋር ልጻፈው ሚዲያን። የተጠየቅነው ሚዲያንን እንድናገኝ ነው። አንዱ ጥያቄው ላይ የተጠቀሰው ሚዲያን። በመጀመሪያ ሚዲያን ከመስራታችን በፊት በቅደም ተከተል እናስቀምጣቸው ይገባል፣ ከትንሹ ወደ ትልቁ። አሁን እዚህ ጋር ተዘበራርቆ ነው የተሰጠን እና ዝም ብለን መሀለኛው የትኛው ነው ብለን መምረጥ አንችልም። የግድ በቅደም ተከተል መቀመጥ አለበት። ስለዚህ በመጀመሪያ ያው እንዳትረሱ፣ ሁሌ ሚዲያን ስትባሉ በቅደም ተከተል ማስቀመጥን እንዳትረሱ። በመጀመሪያ እንግዲህ መጨረሻ በጣም ትንሿ የተዋናት ሀያ አይደለም? ሀያ። ስለዚህ በመጀመሪያ ሀያን እንጻፍ። ስለዚህ ሀያን ከዚህ ማስወገድ እንችላለን። ከዛም በኋላስ? ከዛም በኋላ 21 ይኸው እዚህ ጋር አለ 21። ስለዚህ 21 ብዬ ልጻፍ እዚህ ጋር ኮማ ላድርግበት 21። ከዛስ 22 የለም፣ 23 እዚህ ጋር አለ። እንዴም እዚህ ጋርም 23 አለ። ስለዚህ ሁለት 23ቶች አሉ። ሁለቱም መጻፍ ይኖርባቸዋል። አንዱን ብቻ አርጋችሁ እንዳትተው። ለምን? ይሄ ዴታ ነው የሆነ እንግዲህ የሰዎች እድሜ ሊሆን ይችላል። ሁለት ሰዎች ይሆናሉ 23 እድሜያቸው 23 የሆነው። ስለዚህ ሁለቱንም መጻፍ ይኖርብናል። 23 23 ምን ቀረን? 23ን ላስወግድ አይደለ? 21ን አስወግጃለሁ፣ 23ን አስወግጃለሁ። ምን ቀረኝ? 24 የለም፣ 25 አለ እዚህ ጋር። የመጨረሻው 25 ነው። ስለዚህ እዚህ ጋር 25 ልጻፍ፣ ከዛችን 25 ላስወግድ 25 ከዛ 26 የለም፣ 27 የለም፣ 28 የለም፣ 29 አለ። 29 አይደለ? ከዛስ 30 የለም፣ 31 የለም፣ 32 33 ነው የቀሩን። 32 እና 33 ቦታ ልፍጠር። 32 እዚህ ጋር 32 ከዛ 33 መጨረሻ ላይ ትልቁ 33 ነው ማለት ነው። እና በቅደም ተከተላቸው አስቀመጥኳቸው እና ማረጋገጥም ደግሞ ይኖርብኛል። ስንት ቁጥሮች ነበሩ?
ስምንት ቁጥሮች ነበሩ አይደል? ቁጥረናቸው ቀደም ስምንት ብለናቸው ነበር። ስለዚህ አሁንም ስምንት መሆናቸውን ለማረጋገጥ የረሳሁት ነገር አለ መኖሩን ለማወቅ 20 21 1 2 3 4 5 6 7 8 8 ናቸው ልክ ነኝ። እና ሚዲያን የሚባለው ልክ መሃል ያለው ቁጥር ነው። ነገር ግን ይሄ ስምንት ሙሉ ቁጥር ነው አይደለ? ስለዚህ መሃል ሊኖረው አይችልም። ስለዚህ ሁለት መሃሎች ነው የሚኖሩት። ይሄ ሊሆን አይችልም ምክንያቱም እነዚህ ሁለቱ ሊሆኑ አይችሉም ምክንያቱም በዚህ በኩል ሁለት ቁጥር ነው ያለው አይደል? 1 እና 2 በዚህ በኩል ደግሞ 1 2 3 4 እንደዛ ሊሆን አይችልም። ስለዚህ እነዚህ ናቸው ማለት ነው ይሄና ይሄ። ለምንድን ነው የተመረጥኳቸው እነዚህ? እነዚህን ነው የመረጥኳቸው ምክንያቱም በግራ በኩል 1 2 3 አለ፣ በቀኝ በኩል 1 2 3 አለ። እነዚህ መሃል ላይ ነው ያሉት ማለት ነው። በግራም በቀኝም እኩል መሆን አለበት። እዚህ ጋር 1 2 3 አሉ፣ እዚህ ጋር 1 2 3 አሉ አይደለ? እሺ። ስለዚህ የዚህን ሚን ነው ማገኘው፣ የነዚህን ሁለት ቁጥሮች ሚን ነው ማገኘው። ማለትም የነዚህ ቁጥር መሃል ላይ ያለው ከነዚህ ቁጥሮች መሃል ላይ ያለው ቁጥር ምንድነው እንደማለት ነው። የነዚህን ሚን ለማግኘት ምንድነው ማደርገው? 23 ሲደመር 25 ሲካፈል ስንት ናቸው? ሁለት ናቸው አይደለ? ቁጥሮቹ 23 ሲደመር 25 ሲካፈል ለሁለት ማድረግ እችላለሁ። ካልፈለኩ ደግሞ ከ23 እና ከ25 መሃል ያለው ቁጥር ምንድነው? 24 ነው። ስለዚህ በቀላሉ ይሄንን 24 ነው ብዬ ማግኘት እችላለሁ። ነገር ግን እንደዚህ ቀላል ሊልልን ላይችል ይችላል። ሁሌም እንደዚህ ቀላል ላይሆን ይችላል። ስለዚህ ሚኑን የነዚህን ሚን ማግኘት ይኖርብናል። ማለትም በዚህ ጊዜ 23 ሲደመር 25 አድርጌ 48 ይመጣልኛል። 48 ሲካፈል ለሁለት 24 ሆኖ ሚዲያኔ 24 እንደሆነ አግኝቻለሁ ማለት ነው። እዚህ ጋር እንደዚህ ላስመርበት፣ እነዚህን ላስመርባቸው፣ ሳጥን ውስጥ ከተትኳቸው። ስለዚህ ሚዲያኔ 24 ነው ማለት ነው። በነገራችን ላይ 24 ይሄ 24 እና ወይም ደግሞ ይሄ 25.75 ያልናቸው ቁጥር እዚህ ላይ ዝርዝሩ ላይ አልነበሩም። ነገር ግን የሆነ የሚገልጹት ነገር አለ። ወደ መሃል ያለው ቁጥር ምን እንደሆነ ወይ መሃለኛው የእውነት መሃለኛው ወይም ደግሞ አማካዩ ምን እንደሆነ ነው የሚነግሩን። የግድ መዘርዘር የለባቸውም። ስለዚህ አሁን ደግሞ ጥያቄው ላይ ያለው ሌላ እንድናገኝ የተፈለገው ነገር ቢኖር ሞድ የሚባለው ነው። ስለዚህ ሞድ ደግሞ ሞድ ምንድን ነው? ብዙ ጊዜ የተጠቀሰ ቁጥር የትኛው ነው? ከሌሎቹ በበለጠ በዘለቀ ሁኔታ ማለት ነው። ይሄ 20 አንዴ ብቻ ነው፣ 21 አንዴ ብቻ ነው የተሰጠን፣ 23 ግን ሁለት የተሰጠናል። ስለዚህ ከሌሎቹ ይልቅ የተደጋገመው 23 ነው። ስለዚህ ሞዱ ምንድን ነው? ሞዱ 23 ነው ማለት ነው። ስለዚህ በዚህ ሁኔታ ሚንን ሚዲያንን እና ሞድን አግኝተናል።